ሶስት ዛፎች ነበሩ። አንደኛው ሳጥን ሆኜ የዓለም ውድ ነገሮች ቢቀመጡብኝ ምኞቴ ነው አለ። ሁለተኛው መርከብ ሆኜ ነገስታት እንዲጓጓዙብኝ እፈልጋለሁ አለ። ሶስተኛው መድኃኒት ሆኜ ብዙዎችን ማዳን እፈልጋለሁ አለ። ከቆይታ በኋላ ሰዎች መጡና አንደኛውን የከብቶች በረት፣ ሁለተኛውን ጀልባ ሰሩበት። ሶስተኛው ለምንም አገልግሎት ባለመዋሉ እጅጉን ከፋው። ከዓመታት በኋላ ክርስቶስ በከብቶች በረት ውስጥ ወለደ። የዓለም ውድ ነገሮች ማስቀመጫ መሆን የፈለገው ዛፍም ክርስቶስ ተቀመጠበት። ጌታም ሊያስተምር ሲሄድ በጀልባ ተጓዘ። ያም ጀልባ ነገስታት እንዲጓጓዙብኝ ፈልጋለሁ ያለው ነበር። የዓለም ንጉሥ ተጓጓዘበት። ጌታችን ሲሰቀል ሶስተኛውን ዛፍ ቆርጠው አመጡ፣ በሱም ሰቀሉት። መድኃኒት መሆን የፈለገው ዛፍም መስቀል ሆኖ ዓለም ሁሉ ዳነበት። ዛፎቹ ህልማቸው የተጨናገፈ ሲመስላቸው ፈጣሪ ካሰቡት በላይ ያደረገላቸው። ለእኛም ከራሳችን በላይ የሚያስብልን አምላክ አለን። ስለዚህ ህልማችን የተጨናገፈ ቢመስለንም አምላክ አብዝቶ ሊሰጠን ስለሆነ ሁሌም በትዕግስት እንጠብቀው። መልካም በዓል። ብሩክ ዚቲ ነኝ። ቸር ቆዩልኝ።